ፋሲል ባላለው ስቴም ፓወር የስቴም ኤጁኬሽን እና አንተርፕረነርሺፕ ኮንሰልታንት ነኝ። ስቴም ፓወር የዛሬ 14 ዓመት ገደማ ነው ኢትዮጵያ ላይ የተቋቋመው። ምን ማለት ነው ስቴም ሴንተር ስንል? የሚቋቋሙት በአብዛኛው ዩኒቨርሲቲ ውስጥ ነው፣ ግን ለዩኒቨርሲቲ ተማሪዎች አይደለም። ሀሳቡ ምንድነው? ዩኒቨርሲቲ ላይ አቅም አለ። ዩኒቨርሲቲ ላይ ደግሞ አንዱ ፕሮግራም የኮሚኒቲ ሰርቪስ ኢንጌጅመንት የሚባል ነው። ምንድነው? ማህበረሰባቸውን በተለያየ መልኩ ዩኒቨርሲቲዎች ማገልገል አለባቸው ተብሎ ዘ ሰርድ ሚሽን የተሰጣቸዋል። እና በዚህ ሚሽን በአካባቢያቸው ያሉ ሃይ ስኩሎችንና ትምህርት ቤቶችን ዩኒቨርሲቲዎች እንዴት አድርገው ያገልግሉ በሚል እዚህ ሴንተር ላይ ተማሪዎች በረፍት ጊዜያቸው ሊሆን ይችላል፣ አፍተር ስኩል ሊሆን ይችላል፣ ቅዳሜና እሁድና ቫኬሽኖቻቸውን የሰመር ቫኬሽናቸውን ተጠቅመው መጥተው ሳይንስና ቴክኖሎጂን በቀላሉ የሚማሩበት ከቀላል ጀምረው ግን ዩኒቨርሲቲ መሄድ መድረስ ሳያስፈልጋቸው ቀድመው የኢንጂነሪንግ ትምህርቶችን የቴክኖሎጂ ትምህርቶችን በእጃቸው እየዳሰሱ እየገጣጠሙ መስራት የሚችሉበትን ነገር እንዲማሩ ነው የሚያደርገው። እስከ ቅርብ ጊዜ ድረስ 60ኛ ስቴም ሴንተሮቻችን ደርሰናል። 60 ስቴም ሴንተሮች በኢትዮጵያ ያሉ ማለት ነው። እና ግን ዘ ላስት 3 ይርስ ደግሞ ፕሮግራሙን ዳይቨርሲፋይ በማድረግ ኢትዮጵያ ላይ ብቻ ሳይሆን ኢትዮጵያ ያለንን ተሞክሮ ወደ ሰብሳሃራን አፍሪካ መውሰድ ብንችል ብዙ ወጣቶችንና ህጻናትን በተለይ ዲስአድቫንቴጅ የሆኑትን መጥቀም እንችላለን በሚል ሳውት ሱዳን ላይ ከ20 በላይ ስቴም ሴንተሮች ተቋቁመዋል። ኬንያ ላይ ስቴም ሴንተሮች አሉ፣ ሩዋንዳ ላይ። ከዛ ደግሞ ወደ ሌሎችም ሰብሳራን አፍሪካ የመሄድ ፕሮግራም አለ። ኢትዮጵያ ላይ 60፣ ሌሎቹ ሀገሮች ላይ ደግሞ አጠቃላይ ወደ 100 ስቴም ሴንተሮች እየደረሱ ነው። በቅርብ ደግሞ ዘ ላስት 3 ይርስ ሰርተን አሁን ኦልሬዲ እየጨረስን ያለነው ፕሮግራም ምንድነው? እነኚህ ልጆች ኢኖቬት አድርገው ቴክኖሎጂ ሰርተው ግን መጨረሻ ላይ ምንድነው የሚሆኑት? እንግዲህ ስራ መፍጠር ነው ያለባቸው፣ ወይም ደግሞ ጥሩ ሰራተኛ ሆነው ካምፓኒ ላይ ራሳቸው እና ቤተሰባቸው ማገዝ አለባቸው። እና ከዚህ አንጻር ስቴም ፓወር ሴንተሮቹን አቋቁሞ ልጆቹን መተው ብቻ ሳይሆን ቀጣይ ያሉትን ስራዎች ብንሰራ በሚል ለሶስት ዓመት ቪዛ ከሚባለው ዲጂታል ፔመንት ላይ ከሚሰራ ዓለም አቀፍ ድርጅት ጋር አንድ ላይ በመተባበር የአንተርፕርነርሽፕ እና የፋይናንሻል ቤዚክ ፋይናንሻል ኤጁኬሽን ስኪል ትሬኒንግ በማዘጋጀት ወጣቶችን ድሮፕ አውት ሊሆኑ ይችላሉ፣ ከዩኒቨርሲቲም የተመረቀው የጨረሱም ያልጨረሱም ሊሆኑ ይችላሉ። የትኛውም ባክግራውንድ ሊኖራቸው ይችላል፣ ግን የተወሰነ የእንግሊዝኛ መናገርና ማንበብ መሳተፍ የሚችሉበት አቅም ያላቸውን ልጆች መርጠን አናውንስ አድርገን እነሱን ወደ ፕሮግራሙ እናመጣና እንዲሰለጥኑ እናደርጋለን። አላማችን ሰልጥነው እንዲበተኑ ሳይሆን እንከተላቸዋለን። ስልጠናው የአንድ ጊዜ ሊሆን ይችላል፣ ግን ከዛ በኋላ እነሱን የምንከታተልበት ሂደት አለን። ኮች እናደርጋቸዋለን፣ ሜንተር እናደርጋቸዋለን አንቲል ስራ መፍጠር እስከሚችሉ ድረስ ለሚችሉት ማለት ነው። ግን ሁሉ ሰው ደግሞ ስራ ፈጣሪ ሊሆን ይችላል ብለን አናምንም። እንደውም ባለን ስታቲስቲክስ ከ5% አይበልጡም የራሳቸውን ስራ የሚፈጥሩ ወደ ስታርታፕ የሚሄዱ። ግን የተቀሩት በዚህ ፕሮግራም በማለፋቸው የተለያየ አይነት ክህሎት ያገኛሉ። አሁን ስትሄዱ የምታገኟቸው ልጆች በቅድም ባልኩት የሶስት ዓመት ፕሮጀክት ውስጥ አንተርፕረነርሺፕ እና ፋይናንሻል ኤጁኬሽን ፕሮጀክት ውስጥ ያለፉ ልጆች ናቸው። የራሳቸውን ስታርታፕ ፈጥረዋል። እንግዲህ በስቴም ፓወር በመምጣታቸው ምን አገኙ የሚለውን ከነሱ ተጨባጭ ነገር ትሰማላችሁ ብዬ ተስፋ አደርጋለሁ። የስቴም ፓወር የነበረን ጉዞ ባጭሩ ልንገራችሁ። ስቴም ፓወር ላይ የኮረቱ ሰልጣኞች ነበርን፣ እኔና ባልደረባዬ ከሁለት ዓመት በፊት እና እዛ ላይ የእኛን ፕሮዳክታችን ላይ ለውድድር ቀርበን ነበረ። የፋይናንሻል የማርኬቲንግ እና የቢዝነስ ሞዴል ትሬኒንግ ወስደን ለስታርታፕ ኮምፒቲሽን ውስጥ ገብተን ነበር። እዛ ላይ ቶፕ ቲዩኒ ውስጥ ደርሰን ነበር እና ከዛ በኋላ በራሳችን ሁለት ጓደኞቻችንን ጨምረን ፕሮዳክታችንን ለኦን አድርገነዋል፣ ለፕሮዳክት አብቅተነዋል ማለት ነው። ከዛ በኋላ ስቴም ፓወርም በተለያዩ ደብዳቤዎች የትብብር ደብዳቤዎች በመጻፍ አግዘውናል። ቲንክ ሀብ አራት ቡድኖች አሉት። ጓደኞች አራት ሆነን የከፈት ነው። በእኛ ቲንክ ሀብ የሰራው አንድ አፕሊኬሽን አለ ለተማሪዎች የሚጠቅም። ቲንክ ሀብ ሲቋቋም ለኢለርኒንግ ነው እና ለተማሪዎች ነው እና የሰራነውን አፕሊኬሽን ኤግዛም ታይም ይባላል። ከ8ኛ ክፍል እስከ 12ኛ ክፍል ኤግዛሞችን ያዋከለ እና ሰብጀክቶችን የያዘ ነው። ሁሉም ሰብጀክቶች አሉት። እያንዳንዱ ሰብጀክት ከ2009 እስከ 2014 ኤግዛሞች አሉት። ከ2014 የማትሪክ ተፈታኞች ላይ ነበር ላውንች ያደረግ ነው መስከረም 14 ላይ እና በዛ ውስጥ ለሶስት ሳምንት ነበር ማርኬቲንግ የወጣ ነው እና በዛ ውስጥ 10,000 ዳውንሎድ አግኝተናል። ከ10,000 ውስጥ 8,000 አክቲቭ ዩዘሮች ነበሩ፣ ፍሪ ፕሮዳክቱን ማለት ነው። እያንዳንዱ ሰብጀክቶች ኖቶች አሉት
እና እያንዳንዱን ሰብጀክት ከፍተን ኤግዛሙን ስንሰራ አንድም ሰዓት ይዞልን እንሰራለን ላይክ ኤግዛም ላይ እንዳለን አንድ ደግሞ ፕራክቲስ ሞድን አርገናው እዛው ስንመለስ መልሱን ከነ ዲፊኒሽኑ ይነግረናል ማለት ነው እና ልክ እንደምናውቀው ላይክ ድሮ ተማሪዎች ይያለን ማቲክ ጥያቄ ለመለማመድ ሽቶችን ሰበስባለን እየዞርን ላይክ የፈለግነውን አናገኝም ይቀደዳል ወይ የተለያዩ መጻፎችን ለማግኘት ሞክር ደግሞ ፕራይሱ ለአይ ይሆንብናል እና ስለዚህ ኤግዛም ታይም ኤን ሁሉ ችግር ነው የሚቀርፍልን ሁሉንም ሳብጀክቶች ሁሉንም የትምህርት አመተ ምህረቶች ይዛል ሶ ይሄንን ሁሉ በአንድ ፕሮዳክት በመቶ ብር ብቻ ማግኘት ይችላል ፕላስ ደግሞ በየአመቱ ተማሪው መጻፍ መግዛት የተጠበቀበትም አፕዴት ማድረግ ይችላል ግሬድ በቀየሩ ቁጥር ማለት ነው አፕዴት ማድረጉ ቁጥር አዲሶቹ አመተ ምህረቶች ይገቡላቸዋል ማለት ነው በተጨማሪም ምህረቶች አሉት ይያቻሉ ከዛ በላይ ደግሞ 11 ዩን አስተማሪዎች አሉ በስራችን እያንዳንዱን ጥያቄ ስክሪንሾት አድርገን ልከንላቸው ራሳቸው በሚገባ መልኩ ደግሞ ያስረዱናል ቴሌግራም ላይ አሁን እንደምናውቀው ሁሉም ተማሪዎች ሶሻል ሚዲያ ላይ ይገኛሉና ሰው ስልካቸውን ይተከማሉ ስማርትፎን አላቸው በቀላሉ ፕሌይ ስቶር ላይ አውርደው ስልካቸው ላይ መጠቀም ይችላሉ የዳታም ችግር ላይ ሊያሳስባቸው አይገባም ምክንያቱም ኦፍላይንም መስራት ስለሚችል ማለት ነው ኤግዛም ታይም መጀመሪያ ከፕሌይ ስቶር ዳውንሎድ እናደርጋለን ካረግነው በኋላ በቴሌብር 100 ብር ሰብስክራይበር ግን እንከፍልና ከዛ በኋላ ኦፍላይን ነው የሚሰራው እንደ ባለፈው አመት የማትሪክ ከ900 ሺህ ወደ 28% ነው ያለፈው እና ኤግዛም ታይም ይሄንን ፐርሰንት መቀነስ ይፈልጋል ስፔሻሊ አሁን ላይ የ2015 ተፈታኞች አሉ ፕላስ ደግሞ የሪሜዳል ተፈታኞች አሉ እና ሁለቱንም አካሉ የሚይዝ ፕሮዳክት ነው ይዘን የወጣነውና ኮንተንቱ ስፔሻሊ ለማትሪክ የሚያዘጋጅ ተደርጎ ነው የተሰራው እንግዲህ በዚህ ትሬኒንግ ወደ 2000 እየደረስን ነው አላማችን በዚህ የፈረንጆች አመት መጨረሻ 3000 ልጆችን በዚህ ስልጠና መድረስ ነው በዚህ ስልጠና ውስጥ ከ5% ጥቂት የሚበልጡ ልጆች የራሳቸውን ስራ ፈጥረዋል 45 የሚሆኑ ስታርታፖች በተለያየ ዘርፍ በማኑፋክቸሪንግ በአይቲ በጤና ዘርፍ የራሳቸውን ትንሽ ተቋሞች ፈጥረዋል ከ300 በላይም የስራ እድል ፈጥረዋል ገና ጀማሪ ስታርታፕ ቢሆኑም የሥራ ዕድልን ፈጥረዋል ከዚህ ውጪ ደግሞ በሌሎች ትልቅ ድርጅቶች ደግሞ የተቀጠሩ ልጆች አሉ እሱን ሞኒተር ያደረግን ነው ውጤቶች ሲደርስ እሱን እንገልጽ ይሆናል ባጭሩ ይሄን ነው STEM Powers የሚሰራው